ዜና ምራፋያ ከቆጥር 12 ያለው ቃል ሁላችሁ ቦታው እናወጣለን በጌታ በኢየሱስ ክርስቶስ ስም አነባዋለሁ ሁለተኛ ዜና ምራፍ 20 ቁጥር 12 አምላካችን ሆይ አንተ አትፈርድባቸውምን ይሄን የመጣብንን ታላቅ ወገን እንቃወም ዘንድ አንችልም የምናደርገውን አናውቅ ነገር ግን አይኖቻችን ወደ አንተ ናቸው ጌታ ይባርክ ኢየሱስ ጌታ ተባረክልኝ አምላካችን ሆይ አንተ አትፈርድባችሁ ይሄን የመጣብን ታላቅ ወገን እንቃወም ዘንድ አንችልም የምናደርገውን አናውቅም ነገር ግን አይኖቻችን ወደ አንተ ናቸው ኢየሱስ ጌታ ነው እንዳጋጣሚ ሆኖ በተለየ ሁኔታ በርካታ ሰዎችን አገኛለሁና ለእናንተ ቢሮ አንድ ጥያቄ አለ በምን የማይዛ ያው ዘማርም ነምም ነይ ግን እራሴን ኖርማል ሰው አድርግና ሀብታም ለመሆን አንድ ሰው የሚያሳየው ጥረት አንድ ሰው ሀብታም ለመሆን አንደኛ የያዘው ነገር አሁን ተማሪም ከሆነ ነጋዴም ከሆነ አሁን ለምሳሌ አንድ መኪና ነጋዴ ቢሆን መኪና አስመጪ ቢሆን ሁለት መኪና የሚያስመጣ ከሆነ አራት መኪና አራት ከሆነ 8 ይያለ በጣም ባለበት ቦታ በጣም ይተጋል ይጥራል ከብዙ ሰዎች ጋር ኮኔክሽን ይኖረዋል ቢዝነሱን ለማስፋት በጣም ይተጋል አረክ ተባረክልኝ እሺ ለማሚ ስላስ ማሚ እንደነሽ አሁን ባለው ሁኔታ ከገንዘብ ከቤት ከልጅ ከትዳር አልፈሻል ጌታ ይባረክ አልፈሻል እግዚአብሔር ይመስገን አንድ ሰው ሀብታም ለመሆን ቢፈልግ ምን ያደርጋል ከክርስትና ውጪ ከሆነ ማልቆፍረው ጉድጓድ አይኖርም ዋሻለሁ መስረቅ ካለብኝ እሰርቃለሁ እንደማይልህ ያስሆኜ ላተርፍ የምችልበትን ማለት ነጋዴ ከሆንኩና የምሸጥ ከሆነ ምናልባት ግራም እና ኪሎ ግራም ላይም አታለል ይሆናል ከዛም ውጪ ብዙ ነገሮች አሉ በተቻለ መጠን ገንዘብ ላስከባ የምችልበትን መንገድ በሙሉ ተቀማለሁ ይሄ እንግዲህ ከእግዚአብሔር ተማሪ ኦ ማጥናት መማር 24 ሰዓት አመትጋት ይሄ ነው መሆን ያለበት ማለት ጥሩ ውጤት ለማምጣት በጥሩ ተግባር ውጤት ካመጣሽ በኋላ ዲግሪ ዲፕሎማ ማስተርስ ፒኤችዲ ቢኖርሽ አሁንም ለስራ መትጋት ነው ፒኤችዲ ስለያስኩኝ መቀመጥበት ምንም አይነት መንገድ የለም ፒኤችዲ ይዤ እስካልሰራው ድረስ ፒኤችዲው ዝም ብሎ ይበሰብሳል እንጂ አዋራ ይሰበስባል እንጂ የሚጠቅመኝ እሺ ኢትዮጵያ የምትባለው ሀገር ባትመጭ ኢትዮጵያ ባይመጭ ከኢትዮጵያ ውጭ እወጣለሁ አሜን ባላስቸግርሽ ግን አንቺ ምን ትያለሽ የሆነ ሰው አግኝተሽ እንደው እንደምክር እንዲሁን የምትዩ ነገር በምን ዙሪያ ኢየሱስ ጌታ ነው አሜን አንድ ይወድሻለሁ እኔ ተስፋ ቆርጬ እያለሁ ማይቢ ከቆይታ አንግል ማይቢ ሊሆን ይችላል ከ15 ዓመት በላይ ነው ብዬ ስለማስብ የመከርሽ ምክር ነው እኔ ዛሬ በህይወት ያቆመኝ ዋው እውነቴን ነው የምልሽ ጌታ ስሙ ይባረክ አይዞ ድጋሜ ሶት ሆናለ ገና አንተ እድሜ ልጅ ነውና ገና አንተ ነርሰሪ ብትገባ ሶት ሆናለ ተስፋ እንዳትቆርጥ የቻልከው ስራ እዚህ እየሰራ አይዞ ብለሽ ነበረ እስከ ዛሬ ማድረሰው ነገርና እና ቀራ በረለ ወዲ ጫማ አስተርስ መለስ ከማን በኩል እንደሰባሽ ባላቅን የመከርችን ምክር በህይወት ያረሳል እንደ ትልቅ እናት ስለማይሽ ስለማከብርሽ የመስያ ቤት ሐላፊ ስለነበርሽ ከልብ ነው ሰማሽ ግን በዛ ሰንቺ ነው ቆምኩት እ
በመጥፎ ጊዜ ውስጥ ነው የመከረች እሺ ተባረክ አላሰግድሽም ክብሩን ጌታ ይውሰድ አሜን እኔ ረስቻለሁ በርግጥ አንተ ደግሞ ተጠቅመህበታል እውነት ነው ክብር ለጌታ ይሁን አሜን አንተም በዚህ ደረጃ ማየት ለኔ ትልቅ ነገር ነው እግዚአብሔር ዘመንህን ትዳርህን ልጆችህን አገልግሎትህን ይባርክ ሀብታም ለመሆን በጽድቅ መስራት ነው የሚያስፈልገው ነው ማለት ነው በጽድቅ ለክርስቲያኖች ማለት ነው በጽድቅ መስራት ነው እግዚአብሔር ላስቀመጠን ስፍራ ታማኝ መሆን ነው መንግስቱም ለሰጠን ስፍራ ታማኝ መሆን ያስፈልጋል ነው ማለት በተረፈ ግን በጣም መጸለይ እንደ እግዚአብሔር ቃል መኖር ያስፈልጋል እግዚአብሔር ደግሞ የባለጸግነት አምላክ ነው እሱ ራሱ ባለጸጋ ነው የሚታመኑትም ባለጸጋ ያደርጋል ስለዚህ የባለጸግነት መነሻው እግዚአብሔር ነው የምናመልከው አምላካችንን በጽድቅ እየሰራን ወደ ባለጸግነት ማንሽጋገርበት ምንም ምክንያት የለም ነው ማለት ጌታ ስሙ ይባረክ ሃሌሉያ ለሁላችሁ ባወራ ማለት ነው ለሁላችሁ የሆነ ጉዳይ እንዳላችሁ አስተዋውሳለሁ እኔ ቢሆን እንዲያደርጋለሁ እኔ ቢሆን ዛሬ ግን የማራው አይያለና ተማሪ ብትሆኑ በመችም በመችም ትማራላችሁ ትማራላችሁ ትሄዳለህ ትሄዳለህ ዲፕሎማ ዲግሪ ማስተር ፒኤችዲ ከፒኤችዲ በኋላ ለአንዳንዱ አይመችም ያስኩ ግን በቃ አይሆንም ደግሞ ሌላ ትጀምራላችሁ አሁንም ደግሞ ትሰራለህ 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 ትደክማለህ አንዳንድ ሰው ጌታ ከለደኝ አባቴን ያስተማረ አባቴን ያስተማረች እናቴን እግዚአብሔር ከለደኝ ብላችሁ እቅድ ይኖራችኋል ትታገላለህ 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 ሳይሆን ይቀራል አንዳንዴ ለአስተማሪ አባት መሆን ያቅታል ለእናትሽ መሆን ያቅትሻል ለወንድሞች መሆን ያቅታል መልካም ሰው መሆን ትፈልጋለህ በትዳር በኩል ከሆነ ታገቢያለሽ ጤነኛ ትዳር ትፈልጊያለሽ ለባልሽ ታማኝ መሆን ትፈልጊያለሽ ለልጆችሽ መልካምነት መሆን ትፈልጊያለሽ ጥረት ብታደርግ መልካምነት መሆን ያቅትሻል መልካም ሚስት መሆን ያቅትሻል ለልጆች ታማኝ መሆን ያቅትሻል ለባልሽ ታማኝ መሆን ያቅትሻል ከተራለ ቦኔ መስያ ቤት ለሀብታሙ እሱን ሀብታም ለማድረግ አንተ ባለ ፒኤችዲ ትከተራለ የምታገኘው ደሞዝና ህይወት ያይገናኝ ለአንዳንዱ 5000 በጣም ብዙ ብር ነው ለአንዳንዱ 10000 በጣም ብዙ ብር ነው ለአንዳንዱ 20000 በጣም ብዙ ብር ነው ለአንዳንዱ 30000 በጣም ብዙ ብር ነው አሁን ጌታ ይባረክ ባንዳንድ ቦታ ላይ እስከ 100000 ይከፈላል ጌታ ይባረክ 100000 ሲም ሆኗል ስታመጣ ቤት ግራ አድርገ ልጆችን አስተምረ ዞር ስትል ለወንድሞች ሞኒ ያቀታ 100000 አግኝተን ልብ ያላረፈ ከተማ ቀይረ አላረፈ ሲም ቀይረ አሁንም ጥያቄ አልተመለሰ ቅድም እንዳሉ ሰርቀ ዋሽተ ሁሉ ጉዳይ ሲያቀታችሁ ምን ታደርጋላችሁ ያሰብከው ሁሉ አንዳንድ ሰው እድር ይገባል እድር አይመችም ዕቁብ ይገባል ዕቁብም አይመችም ከባንክ ይበደራል አሁንም አይሳካም ከማይክሮ ፋይናንስ ይበደራል አሁንም አይሳካም ከእንትና ይበደራል የሱ ሳይከፍል የእንትና ይመጣል ስልክ ቀይረ እስዛት ይዛል አሁንም ትበደራል አሁንም ያቅታል ከተላንትና ህይወት ሳትወጣ ሌላ ህይወት ክሬዲት ወደ ማጥ ያ ይሰለቻል ይደክማል አገልጋዮች ቢሆን ፍላጎታችን ነው ገና እንደዚህ ገና እንደቆመን ጉባኤ ሁሉ በአንድ ቃል ነፃ ቢወጣ ደስታችን ነው ግን አመት አገልግሎት አንድ ሰው አይፈወስም አናጋንታ አይጮም ብትጾም ብትጸልይ ታነ ቴዎሎጂ ብትገባ
ስብከት የእንትና ብታይ የእንትና ሞት ትፈልጋለ ከሳቶን ይቀር ያልተመለሰ ጥያቄ እርስችም ግሬ ወይ ነገር ምሆር የመሰለ ማይሆን ምሳካ የመሰለ ማይሳካ ጌታ እግዚአብሔር ከረደ ከሶስት ወር በኋላ ሶስት አመቱ አለቀ ሶስት ወርም አለቀ ሶስት አመቱም አለቀ ለአንዳንዱ እንደዛ እንደሆነ አባቴ ሞቷል ወንድሜ ሞቷል አሁን ባለው ኮንዲሽን ድራስ ጭብ የፈራሰው አለ አንዳንድ መልካም ሰው ምትፈልጋለህ አትዋሽ አትሰርቅ የፈለገ ይምጣ ታማኝ ትሆናለህ ያም አያዋጣም ለሁለት አመት ታማኝ ከሆንክ በኋላ አሁን ለጌታም ለህዝብም ለትዳርም ለአምልኮ ለክርስትና ታማኝ መሆን ይቅታል ትወርቃለህ ትነሳለህ ትወርቃለህ ትነሳለህ ዛሬ በዚህ ጉባኤ መካከል አሁን እየሰማችሁ ያላችሁ ሰዎች በደንብ ስሙኝ ያለኝ ነው ማራ እግዚአብሔር ያለኝ ነው ማራ እሄ ሳምንት እሄ ሶስት ቀን እሄ ወር ላንተ የመጨረሻ ወር ይሆናል ለእግዚአብሔር የመጀመሪያ ወር ይሆናል አሁን እግዚአብሔር ስራ ይጀምራል አሁን እግዚአብሔር ይፈርዳል አሁን እግዚአብሔር ይነሳል እስኪ ቀኝ ከፈርግና ጨርሻለሁ ብለ አሜን እዚ ያልሰረቀ የለም እዚ ያልዋሸ የለም እዚ እዛ ያልሄደ የለም አንደ ቸርች ያልገባ የለም አንደ ጠንቋይ ቤት ያልሄደ የለም አንደ ያልሄደ የለም ሁሉ ሆናችሁ ነው ሁሉ ያቃታችሁ አሁን በሁሉም እንደማይሆን አይታችኋል ማይቢ አይተሻል ትላንትና ለሊት በነበረው ሁኔታ ውስጥ ሶ ሳይሆን ጌታ ተናገረ የደከሙ ሰዎች አሉ አለ ጌታ በላቸው ነው ያለኝ እሺ አንተ አሁን ጨርሰሃል ከነገ ከነገ ሰኞ ጀምሮ እኔ እጀምራለሁ ከነገ ሰኞ ጀምሮ እግዚአብሔር ይጀምራል እግዚአብሔር ይጀምራል እሺ አይኖቻችን ወደ አንተ ናቸው በርስ ያለ ዘመድ አላሳረፈም ጓደኛ አላሳረፈም ዶክመንት አላሳረፈም ትዳር አላሳረፈም ልጆች አላሳረፈም ውጀት አላሳረፈም በሁሉም ማረፍ ያቃተው አንድ ሰው አለ አሁን እግዚአብሔር እንዲላችኋል አሳርፋችኋለሁ መንገድ አሳያችኋለሁ ሰላም አደርጋለሁ ከዛሬ ማታ ጀምሮ ሞት ሞት አይሸታችሁ እኔ አባት እግዚአብሔር ይቀድማለሁ አሜን ኢየሱስ ጌታ ነው በመጨረሻ መጣና ለሙሴ እንዲያለው አሁን በፈርዖን ላይ የማደርጋው ታያለህ ያለው ባስጠናቃቸው ነገሮቻችሁ ለእግዚአብሔር ይነሳል እሺ እግዚአብሔር ይነሳል ሳ ድገሙና እግዚአብሔር ይነሳል እግዚአብሔር ይነሳል እኛው ዛሬ እንደ ትላንትና እንደ ባለፈው አራ ጌታ ስማይ እንጂ ለምዝም አልክ አራ ምን ነው ጉዳይ የለም ከነ ምን ተበቃል ምንም አይተበቃም እና ራሱ እንዲህ ብሏል እኔ ስራ ይጀምራለሁ አንተነትን አላየም ድካምን አላየም ይጎትን አላየም መዋሸትን አላየም እኔ አባቴ እግዚአብሔር የነጀ የኢየሱስ መሰቀል ትዝ ይያለኝ አንተን አስባለሁ ለአንዳንድ ሰዎች የመጨረሻ ትምህርት የማይደገም ትምህርት ድካሜ የማይነገር ትምህርት ከነገ ሳይኛው ጀምሮ ሆኖ ታገኛለህ እስኪ ቀኝ ከፈርግና ሆኖ አገኛለሁ ሆኖ አገኛለሁ አልቆ አገኛለሁ አልቆ አገኛለሁ ሃሌሉያ እሰይ አሜን ስለዚህ እደግማለሁ ዛሬ እዚህ ቦታ እንኳን መጣችሁ ነገ ሰኞ አይደለ አዎ በሏ መፈራተን በፊት እሰዳለሁ የምትሄድበትን ህዝብ ሁሉ አስተረግጣለሁ ጠላቶች በፊት ጀርባቹ ያዞራሉ እኔ እግዚአብሔር ካተና እንዳለ ሰው ሁሉ ይመሰከራል አልዋሽም ብሎ እግዚአብሔር ያደርገላችኋል እደግማለሁ አንደዚህ እንዲያርጉልኝ ያ
ያለኝ ነው ማራው ይሄ ቀን ከትምብት ከራይ ከጸሎት ጋር የምትገረኝበት ቀን ይሄ ቀን ይሆናል አውት ገነኛላችሁ እንደ ትላንትና አትተላለፉ አውት ገነኛላችሁ ግዜ ደርሷል ዘመን ደርሷል ሰዓት ደርሷል በኢየሱስም ነገሮቻችሁን ፍጻሜ ያገኛል ይደግማለሁ ሰርፉ የእግዚአብሔር ይሆናል ይደግማለሁ እግዚአብሔር ለሕዝቡ ይዋጋል አሜን ይደግማለሁ እግዚአብሔር ድብቅ ጦር ያስነሳል ይደግማለሁ የበረከት ጊዜ ደርሶልሃል ኢየሱስ ጌታ ነው ሳልሰማ ሰምቼ ነብዬ ባውራ እግዚአብሔር ይፈርዳል የሰማው አንድ ነገር አለ ላንተ የመጨረሻ ጊዜ ለኔ ደግሞ የመጀመሪያ ጊዜ ይሆናል አንተን በኃይል ደግሞሃል እኔ በቁጣ ይነሳለሁ ስለዚህ በቅርብ ጊዜ እንዲህ ይሆናል ማርድክዮስን በከተማ ዙሪያ ታያላችሁ አሜን ሳትናወጡ እግዚአብሔር የቆያችሁ የጠበቃችሁ በማይመች ቦታ ቁጭ ያላችሁ ሰዎች ስሙኝ አለ ጌታ እግዚአብሔር እኔ ስለምጀምር እኔ ስለምነሳ አዋጁ ስለምገለበጠ ሃሌሉያ ስለዚህ አሁንም የምስራች በሌላ መንገድ እግዚአብሔር ይጎበኛችኋል እስኩባያ እንደ በሌላ መንገድ ይበል አንተ ቢሆን ምትለው አይደለም ዘንድሮም ይሆናል ይሄ ጉዳይ ቢሆን አይደለም ይሆናል አንተም ያላሰብከው ሰዎችም ያላሰቡ እግዚአብሔር ያሰበልን መልካም የሆነ ጉዳይ አሁን ይጀምራል አሜን በኢየሱስም አሁን ይጀምራል አሜን እየሰማው ይሄ ነው አሜን እየሰማው ይሄ ነው ጊዜ ደርሷል ዘመን ደርሷል ሰዓት ደርሷል ታርጌት ተቀየረ ይሄ ሰዓት ያዙልኝ በእናንተና በነገሮቻችሁ መካከል እግዚአብሔር ጣልቃ ይገባል ወረኞች መጥተው ከባህሩ ማዶ ከሶሪያ ታላቅ ሰራዊት መጥተውባል እነሆ አይኔ ጋዲ በተባለች በአሲሶን ታማናች ብሎ ለኢዮሳፈት ነገሩት ኢዮሳፈትም ፈራ እግዚአብሔር ሊፈልግ ፊቱን አገና እስቲ አሜን ሰይ አመናትሉ አመናትሉ ነጋርክ ነበርን ያለው ዌልካም በለውስቲ ዌልካም ባዶ አትመለስ አሁን ጊዜ ደርሷል ጊዜ ደርሷል አሁን ዘመን ደርሷል ዘመን ደርሷል አሁን ሰዓት ደርሷል ሰዓት ደርሷል ኢየሱስ ጌታ ነው አሜን ቃሉ የጨረስክ ነው ለእናንተ የመጨረሻ ሳምንት ለእግዚአብሔር የመጀመሪያ ሳምንት ለእናንተ የመጨረሻ ወር ለእግዚአብሔር የመጀመሪያው ወር አሜን ገርሞኛ ዛሬ ማታ እንዴ ነው የሚሆነው ዛሬ ማታ እንዴ ይሆናል ቁልፍ መቀባበል ይሆናል ቢሮ መቀባበል ይሆናል ቦታ መቀባበል ይሆናል ኢየሱስ ጌታ ነው ሰማችሁ አይደለ በቃ ያ አቆሟል አንተ ትጀምራለህ እስኪ በቅርብ ጊዜ ውስጥ ወሲ ዋና ቁልፍ ወደ እጅ ይገባል ለእናንተ የመጨረሻ ለእግዚአብሔር የመጀመሪያ ጊዜ ይሆናል ሃሌሉያ የመጣው ወሬ ይሄ ነው እዚያ ወሬኞች የሚለው ቃል ዝም ብሎ ወሬ አይደለም በትክክል የምጨበጥ በትክክል የምዳስስ በትክክለኛ ሁኔታ የተዘጋጀ ከዋናው ምንጭ የመጣ ሶስት ተራላቅ ሰራዊት መጥቶብሃል ተብሎ ለኢዮሳፍጥ አንተ አቅም የለም ጉልበት የለም የጦር መሳሪያ የለም በእጅ ምንም የለም እነዚያ ግን ሞዓባውያን አሞናውያን ሶስት ተራላቅ ሰራዊቶች እንዲያንበጣ ብዙ የሆኑ በውበት ያደጉ ሰዎች መጥቷል አሁን ምን ትሆናለህ ተብሎ ወረኞች መጥተው ነገሩት ኢዮሳፍጥም አየ ወሬን ሰማ በጣም ፈራ ምጭራው አንድ ነገር ነው እኔ ምንም ማድረግ አልችልም እኔ ጎንበስ ያለ ብሎ ጾምና ጸሎት አወጀ በነቢይ በኩል ሳይሆን ከጉባኤ ውስጥ አንዱ ተነሳና የሆነ ድምፅ ሰማው አለ ምን ሰማ እግዚአብሔር እንዲህ ይላል ሰልፉ የኔ ይሆናል ሰልፉ የማ ይሆናል ሁለት እጅ ከፈርስ ያለ አሁን እንዲህ ይሆናል በዚህ በሶስት ቀን ውስጥ ከሐዋርያ አይደለም ከነቢይ አይደለም ትንብት ተናግሮ የማቅሰው ትንብት መናገር ይጀምራል አሜን ጌታ ያውላችሁ ጊዜው ሲደርስ ዘመን ሲደርስ ሰዓት ሲደርስ እንኳን ሰው አይደለም አያ ይናገራል አሁን ከትልቁ ነቢይ እንዳጠብቅ ከትልቁ ሐዋርያ እንዳጠብቅ
በዚህ ሳምንት በዚህ ወር ውስጥ የምሰማው ጉዳይ ሁሉ መልካም ይሆናል እንኳን የሚወደድ አይደለም ጠላት ትምት ይናገራል አሜን አትሩማ አሜን ከጉባኤ አንዱ ተነሳና የሆነ ድምጽ ሰማ እናንተ በዚህ ውጊያ የምትዋጉ ሰዎች አይደላችሁ እኔ ለውጊያ እነሳለሁ ሰልፉ የኔ ይሆናል ሁለት እጅ ከፍ አድርገን የምስራች ይህ 15 ቀን እግዚአብሔር ለኢትዮጵያ የሚዋጋበት ጊዜ ደርሷል አሜን እግዚአብሔር ስለ ህዝቡ ይዋጋል አሜን ስለ ከተማ ይዋጋል አሜን እስቲ ሰልፉ የእግዚአብሔር ነው ብለህ ሲያንተ ሰልፉ የእግዚአብሔር ይህ ሰምቻ ነው ሰልፉ የማን ነው የእግዚአብሔር ሰልፉ የማን ነው የእግዚአብሔር ሃሌሉያ ምንጩ ሲታይ ኢዮሳፍጥም ምንጩ ሲታይ ሞአናያን አሞናያን የመጡበት ጉዳይ መንገዱ በጣም ጥሩ አይደለም አባታቸው አጠጡ አሰከሩ ተኙ ከሱ ጋር ልጅ ወለዱ አንደኛ ልጅ አሞን አንደኛ ልጅ ሞአን መርገም ያለባቸው ፋሚሊ ናቸው ሆኖ ግን ለእስራኤል የሁሉ ጊዜ ጦርነት ምንጭ ነው የሆነው ኢየሱስ ጌታ ነው ማታ የሰማው አንድ ነገር አለ አያትን የበላ አንተን አይበላህም አባቴ የበላ አንተን አይበላህም እስከዛሬ እግሬ እግሬ በከተጨለማ ሁሉ ይደሰብራለሁ አሜን እስ ጨለማ ተሰብሯል መሰለኝ ጨለማ ተሰብሯል ዛሬ እንግዲህ ከዚህ ቃል በኋላ እንዲህ ይሆናል ድጋሜ እዛ ቦታ አንተም አትገኝም ምንጩም አንተን አያገኝም በኢየሱስ ሆነላችሁ እሰይ ለአንተ የመጨረሻ ለእግዚአብሔር የመጀመሪያ ልጸልይላችሁ ከዛሬ ማታ ጀምሮ መረቢ ባዶ አይሆንም ማሰረሽ ባዶ አይሆንም አሜን አካንቲ ባዶ አይሆንም አሜን አላማ ባዶ አይሆንም አሜን ስራውተ ባዶ አይሆንም አይሆንም እሻሶ ባዶ አይሆንም በዛት ባዶ አይሆንም ኢየሱስ ጌታ ነው ምን አለ ዛሬ ካልከን እግዚአብሔር ስራ ጀምሯል እግዚአብሔር ስራ አንተ ይነሳል የምስራች እኔ ለብዙ ሰዎች በትልቁ ጽሑፍ ተፈጸመ የምለ ጽሑፍ አያለሁ አሜን ነገሮቻችሁ በሰራ ተፈጽመዋል አሜን ነገሮቻችሁ ድል ያገኛል አሜን ስቀኝ ከፈርግና ተፈጸመ ተፈጸመ ኢየሱስ ጌታ ነው አሁን ስሙኝ ዛሬ እንግዲህ እዚህ ቦታ ላይ አመልኩ አለ እዚህ ቦታ አመልኩ አለ አይደለም አዎ ብሎ ከዚህ ትወጣላችሁ እኔ ጌታ ሲያደርግ አይደለም ጌታ የምሰራው ሲናገር ነው የምሰራው አሜን እንዴ ዮና ከሶስት ቀን በኋላ ሃርድ ኮፒ ወደ እጅ ይገባል አንተ ወለ ምስጋና የምትቆመው ከሶስት ቀን በኋላ ነው ከሳምንት በኋላ ነው ግን ዛሬ ጌታ እንዴ ብሏል ነገሪ ጨርሼልሃለሁ አሜን የፈራው አይወርስህ አይወርስህ አባጅ ገልብጭ ያለው ከልብጧል በእጅ ያለው ተስፋ ይለ ገልብጭ ያለው አሜን ኢየሱስ ጌታ ነው አሜን አሁን እንዴ የምትምጥ ነው መስማው ሰላም ለእናንተ ይሁን አሜን ጉባኤ ሲጭ ከፍ ያርገ ሰላም ለእናንተ ይሁን አሜን ሰላም ለእናንተ ይሁን አሜን ና ሄድና እዚህ ቆም ልሲ እዚህ ቆም ልሲ ምን አባ እንዴት ላስረዳችሁ ይሄ ማይክ ያዝልኝ ሶ ቢሆን ጌታ ቢሆን ለጉባኤ ይበል ሰላም ለእናንተ ይሁን በላቸው ሰላም ለእናንተ ይሁን የሰራዊት ጌታ እግዚአብሔር ይብሏል ሰላም ለቤትሽ ሆኗል አሜን እስቲ አለ ጉባኤ ሰላም ይመርስ ያለ ሰላም አሜን አሁን ከዚህ ቀን ጀምሮ ማታ እንዲህ ሊሆን ነው አንተ ራስህ የሰላም ምንጭ ትሆናለህ አሜን የምን ምንጭ የሰላም ምንጭ የምን ምንጭ የሰላም ምንጭ ለሙሴ ያለው እንዲህ ነው አንተ ያውልህ እኔ አሁን ለማውራ ለሁሉም ጉዳይ ለአንተ ምልክት ይሁን ዘንድ አለው አንተ ዝም ብለህ ሂድ ከፊት በኩል ወንድሚ አሮን ይመጣናል ልክ አንተ ሲያይ ይስቀል አለ አሜን ልክ አንተ ሲያይ ወንድሚ ይስቀል ሙሴ አንተ አታቅም እንጂ አንተ ቆይ የሰላም ምንጭ ነህ አረ ልጸልይላችሁ ጠላቶች በፊት ጀርባቸውን ያዞራሉ አሜን ወዳጆች ሲያዩ ጋራ ይስቃሉ አሜን እስቲ እንደርጋ እንደዚህ ከነገ ጀምሮ የሆነ ቢሮ ትገባላችሁ ገና አንተ በዋናው በር ስትገባ የዛ ቤት የዛ ቢሮ የዛ ቤት የዛ መስሪያ ቤት ጨለማ ሁሉ በመስኮት ይበተናል አሜን አትሉማ አሜን አሜን አትሉማ አሜን ገና አይ ተወሱ ንገረሲ አንተ ቆይ ሰላም ምንጭ ነህ አንተ ቆይ ሰላም ምንጭ ነህ ያየሁሉ ይወዳል ያየሁሉ ይወዳል ያየሁሉ ያከብራል ያየሁሉ ያሰበካ ተገይ ይሆናል ካንተ ጋር ይሆናል
እኔ ግን የማወራ አንድ ነገር አለ። ከሶስት አመት በኋላ በርካታ ሰዎች እንደ ዲያስፖራ ተሆናለህ። ቆምና ጭቃ የለመደ ኤኤች ኤግር ኤግማር አሁን በክብር ይሞላል። ይደግማሎ ዛሬ ያያችሁ ግብጻ ለዘላለም አታዩአቸው። አላያቸው። እግዚአብሔር ሞገስ ይሆንልሃል። ይሆነኛል። አሜን። አሜን። ዛሬ ማታ እንዲህ ይሆናል። በገንዘብ አይደለም የእግዚአብሔር ሞገስ ከዛሬ ማታ ጀምሮ ያገኛል። በባልሽ ዘንድ ሞገስ ታገኛለሽ። አሜን። በመስጠበት ሞገስ ታገኛለሽ። አሜን። በስራ ቦታ ሞገስ ታገኛለሽ። አሜን። በቸርች ሞገስ ታገኛለሽ። አሜን። ባዶ ቦታ ለከተማ ትወርሳለህ። አሜን። የትም ቦታ ግባ ትወርሳለህ። እስኪ ከዚህ በኋላ ይወጣለ ይወርሳለ ይወጣለ ይወርሳል። እኔ ለበርካታ ሰዎች በእግሮቻችሁ ላይ ብጫ ወርቃማ የሆነ ጫማ ሲገባ አያለሁ። የማገለግለው እግዚአብሔር እንዲህ ይላቸዋል፣ እየረገልክበትን ቦታ ሁሉ ትወርሳለ ይወርሳል፣ ከተማ ሁሉ ትወርሳለ ይወርሳል። እኔ አባቴ ካንተ ጋር ይሆናለሁ። አሜን። ያውላችሁ ለኢያስ በጣም የፈጠነ በጣም የቸኮለ ሰው ነው ማየው። እንትና እንደሚያገለግል ሳይሆን አንተ በልዩ ታገለግላለህ። አሜን። ነካርግና ግዜ ደርሷል። ግዜ ደርሷል። ዘመን ደርሷል። ዘመን ደርሷል። ሰዓት ደርሷል። ሰዓት ደርሷል። ነገር አይበላሽ። ነገር አይበላሽ። እሰይ። አሜን። እሺ ጉባኤ እሰይ ይበልሳል። እሰይ። የማይደገም ትምህርት ከዛሬ ማታ ጀምሮ እግዚአብሔር ስራ ጀምሯል። አሜን። ከዛሬ ማታ ጀምሮ እግዚአብሔር ስራ ጀምሯል። አሜን። እሰይ። አሜን። እዚህ ጋር በዚህ በኩል ትልቅ አስፋልት አለ። ተባረኩ። ጌታ ይባርክ። ቁጭ በለው። እዚህ ጋር ትልቅ አስፋልት አለ። ትልቅ ከቀራ ወደ ላፍቶ ውስጥ እዚህም ትልቅ መንገድ አለ። እኔ በግልጽ ማለት ነው በግልጽ በዚህ በኩል መንገድ ስለምናወጣ ብር ያስፈልጋል። ብር ስጠኝ ተብዬ አልተጠየቅኩ። ትልቅ አስፋልት ወጥቷል ይመስለኛል። አባቴ አዲስ አበባ አይደለም እና ያለ የኖረው አባትም አላዋጣም እናትም ወንድሞቼ ለዚህ ጉዳይ ብር አልሰጡም። አሁን ግን መርጬ ነው በዚህ ልግባ። አይ በዚህ ይሁንሽ። በትልቅ አስፋልት ጌታ ይባረክ። ነገ የሚባለው ቀን ሳይመጣ ዛሬ ማታ አብ ወልድ መንፈስ ቅዱስ አንድ ላይ ሆኖ ያንተ ድካም ያንተ ገንዘብ ሳይኖር ትልቅ መንገድ ያዘጋጅልሃል። አንተ ግን የምትሰራው መንገድ ተዘጋጅቶልሃል። ነካር ግን መንገዱ ክፍት ነው። በርሲ አሁን ማየት ይችላል። አሁን መሄድ ይችላል። በርሲ አሁን ማየት ይችላል። አሁን መሄድ ይችላል። መንገዱ ክፍት ነው። ሃሌሉያ። በዚህ ቀጣይ 15 ቀን ቀጣይ ወር ቀጣይ 3 ወር ላይ የሆነ ስራ የሆነ እቅድ የሆነ አላማ ያለው ሰው አለ? እስኪ እጅና ሳይኛል። የሆነ እቅድ ያለው ግን ገንዘብ ያጣ፣ የሆነ አላማ ያለው ግን ፍቃድ ያጣ፣ የሆነ ጉዳይ ያሰብ ግን ቪዛ ያጣ ሰው አለ? እጅ ከፍ አድርገ ሂድ። እግዚአብሔር ካንተ ጋር ይሆናል። አሜን። ወተ ባዶ አትመለስም። አሜን። በድንገት ትወጣለህ፣ ከተማ ትወርሳለህ። አሜን። እግዚአብሔር ካንተ ጋር ይሆናል። ይሆናል። ነገር ግን ሂድ በለሲ። ሂድ በኢየሱስ። ሃሌሉያ። አሜን። የምስራች ጎልያት ባንተ ይወርቃል። አሜን። የምስራች ኢያሪኮ ባንተ ይበተናል። ይበተናል። የምስራች ኤርትራ ይተባበራል። አሜን። ቃል ወጥቷል። ጊዜ ደርሷል። ዘመን ደርሷል። ሃሌሉያ። አደራ ልበላችሁ፣ አደራ ልበላችሁ። እኔ ዛሬ የማውቀው አንድ ነገር አለ። አንተ ጨርሰሃል፣ እኔ እጀምራለሁ ብሎ አይደለም ቃል ከወጣ በኋላ እኮ ተደርጎ የማይታወቅ ነገር ሰው አይደለም። እንጨት ይተባበራል፣ ብረት ይተባበራል፣ መስኮት ይተባበራል፣ ሁሉ ጉዳይ ይተባበራል። አሁን ያን ቃል አውጥቼ ያለው እስከ ዛሬ ያልተሞከረ ዮርዳኖስ ባንተ ይደፈራል። እስከ ዛሬ ያልተሞከረ ዮርዳኖስ ባንተ ይደፈራል። አሜን። አንተ የእግዚአብሔር ሰው እንደው ቁጭ ብለህ ቀኝ እግር ከፍ ብታደርግ ጸልይልሃለሁ። ዝም ብለህ ቀኝ ከፍ አድርግ። እኔ የማውቀው ዝም ብለህ ቁጭ ብለህ አሮጊት ሆንሽ፣ አሮጊት ሆንሽ፣ ሽማግሌ፣ የተማረ ያልተማረ፣ የአዲስ አበባ፣ ዝም ብለህ ቀኝ ከፍ አድርግ እንደዚህ። አሁን እንዲህ ሊሆን ነው። እግዚአብሔር ካንተ ጋር ይሆናል። አሜን። ገብተህ ባዶ አትመለስም። አልመለስም። የምሰማው አንድ ነገር አለ። እንደ ነቢይ እንትና፣ እንደ ሐዋርያ እንትና፣ እንደ ዘማሪ እንትና ሳይሆን በኢየሱስ አዳ ሙሉ ሊያገለግሉ የምችሉ ሰዎች ከዚሁ ይነሳሉ። አሜን። ያው በጌታ ፊት የልጄን የኢየሱስ አዳ በዚህ ጉባኤ ያመሳላል። አሜን።
ዛሬ ጸጋው ይፈሳል አሜን ዛሬ ጉልበት አገኛላችሁ አሜን ዛሬ አቅም ታገኛላችሁ አሜን በፍጹም ባዶ አትመለሱ አልመለሰ ኢየሱስ ጌታ ነው እኔ እና ማየው እኔ ለብሶት ማየው ደንገራችሁ ይታያችሁ እኔ ጂታያችሁ ጥቁር አይደለም አዎ ብሎ እኔ ላይ ማቆ አይደለም እንዴ አሁን በዚህ እጅ በአይን የምታይ ዘይት አለ የለም አይደለም እኛው በብዙ ሰዎች ላይ የማይወድ ደንገራችሁ ያውላችሁ በእድሜ ዘመን ከዚህ በኋላ እጅ አይደርቅም አሜን ለሶስት አመት አይደለም ለሶስት ወራ አይደለም ለአምስት አመት አይደለም በእድሜ ዘመን ሁሉ ታገለግለኛለህ አሜን ቅባት ከበዲ አይጠፋም አሜን አሜን አንዳንዱ ባለፈው ይፈውሳል አሁን ደግሞ ይገላል ያ አንዳንዱ ሰው ባለፈው ይፈውሳል አሁን ደግሞ ተገልብጦ ይገላል ግን ያንተ እንዲህ ይሆናል በእድሜ ሁሉ ታገለግለኛለህ አሜን በእጅ ሰዎች ይፈወሳሉ አሜን ኢየሱስ ጌታ ነው ቁጭ ብለህ ጌታ አክብራቸው እሰይ እሰይ አሽብር ሲያንደ የምስራች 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 አሜን ለአንተ የመጨረሻ ለእግዚአብሔር የመጀመሪያ ለአንተ የመጨረሻ ለእግዚአብሔር የመጀመሪያ ኢየሱስ ጌታ ነው ገጠረኛ ጋር እዚህ አዲስ አበባ መጥተን ነው እኛ እንደናንተ ሙሉ ምን ደምራ ይሄ ምግብ የሚሰሩበት ምን ለኮሰ ምን ይባላል እስቶብ ነው ባላ እዚህ መጥቶ ነው እንደ ከዛ ከወጣ በኋላ ወደ ኩሽና ገብቼ አላቅም ለዛ ነው ስሙም አላውቅም እዛ እስቶብ የለም እንዳለ ይሻክል አለቃ ነው እና ቤቱም ሳር ቤት ነው አንድ ፓርት ሙሉ እዛ ነው እንደ ድግት አንዳለ ሌላ አፈልጋችሁ ስታልፉ ይሄ ሻክል አለቃ እንዲህ የቆሸሸ ብዙ ጉዳይ አለና ደርሰ ስትመለስ ኮላ በኩል ሱሪ የለ ልብስ የለ እና ያቃለሽ ወይኔ የት ገብተህ ወጣህ ና ና ና ና ና እና አንጨነቅም እዚህ ሀገር የሆነ ጉዳይ ከመጣ አረ ማረኪና አረ አጃክስ የሚባለው እዛ አጃክስን ማረኪና እኛ አንጠቀምም ልክ ስናይ ብዙ አንደነገጥም ና ና ና ና ና ብለን እዚህ ያለው ጥላሸቱ ማነው ቆይ ቆይ ችግር የለም ነው የምንለው አሜን ያው ለስሙኝ በትዳራችሁ በመስሪያ ቤት በቸር በከተማ በእያንዳንዱ ጉዳይ ቀና ብላችሁ እንዳትሄዱ በሰውና በሰይጣን በእናንተ ላይ የተቀመረ የተኛው ቀመር ዛሬ ማታ ይራከፋል ዛሬ ማታ በጌታ በኢየሱስ ይራከፋል ይራከፋል አሁን እንዲህ ይሆናል ያለ ስም ስም ያገኛችሁ ያለ ቦታ ቦታ ያገኛችሁ ምንም ሳሰራ ብዙ የተባላችሁ ሰዎች እግዚአብሔር እንዲህ ይላችኋል ለዚህ ለጭለሸቶ አንተ አትጨነቅ ይራከፋል ዛሬ ማታ አራከፋል ይራከፋል በማና ስም ትጠራለህ አሜን ኢየሱስ ጌታ ነው ነገር ግና እግዚአብሔር በሚሰጥክ በአዲስ ስም ትጠራለህ እግዚአብሔር በሚሰጥህ በአዲስ ስም ትጠራ ከብዙዎቻችሁ ላይ ያ ጉዳይ ተነስተዋል ለአንዳንዱ በሽታ ተነስተዋል ለአንዳንዱ ወሬው ተነስተዋል ለአንዳንዱ ያ ጉዳይ ሁሉ ቀርቷል ይኸው በጌታ ፍጥኝ እናገራለሁ አዲስ ነጭ ልብስ አለብሳለሁ አባሳ ካንተ አርቀሃለሁ እኔ ካንተ ጋር ይሆናለሁ ዛሬ ለብዙዎቻችሁ ይሄ አሮጌ ልብስ ይወለቃል አዲስ ልብስ ይሆናል አሜን ኢሳይ ሃሌሉያ ይደግማለሁ ከዛሬ ጀምሮ ለማንም መላገጫ አትሆኝም ትንሹ ትልቁ ባንተ ላይ አይሞክርም እስኪ ቀኝ ከፋ ሲል የምስራች አመን አትሉማ አንተ የእግዚአብሔር ሰው የምስራች አሁን ዘመን ደርሷል አሜን አሁን ጊዜ ደርሷል አሜን እዚህ ቦታ ላይ አሁን ዛሬ እርካሽ ሆኖ እዚህ ብሎ አንዳንዶ እዚህ ቀራም ይገኛል ጎባም ይገኛል ቦለም ይገኛል ሳርስ ይገኛል ሁሉ ቦታ አንተ አለ ሲሶ እንደው አይታወቀ አንተ ፈልገ ማንም ሰው በተላ ያገኛል አሁን ከገጣ ወር ጀምሮ እንዲህ ይሆናል ተፈልገ እስከማትገኝ ድረስ አሜን ሙት ሰው አደርጋለሁ አሜን እርካሽ አትሆነ አሜን እዚህ ከዚህ በኋላ ከዚህ በኋላ አንድ አከባቢ አንድ አከባቢ አልመላለስ አልመላለስ በኢየሱስ ወለላችሁ አሜን እሰይ ዛሬ እንዲህ በሚል ሐሳብ ነው ቃል እየሰበኩኝ ያለው አንተ ብቻ ፊትህን ወደ እግዚአብሔር መልስ ወደማ የቃሉ ሐሳብ ይሄ ነው አንተ ብቻ
ፍትህ ወደማ ፍትህ ወደማ ያ እኔ አልጨረስኩም የራሰው ጉዳይ አለ ምትል ኮለ ደርሰ ነው አያዋጣ ይሄ ሁሉ ደርሰ መጣሶ ነው አይቶ የመጣሶ ነው ያልሞከረ የለም ፋይናሊ ከሆነ ብሎ የመጣሶ ነው አሁን ዛሬ ዛሬ እንደምክር ልንገራቸው አንተ ብቻ ፍትህን ወደ እግዚአብሔር መልስ አንተ ፍትህን ወደ እግዚአብሔር ስትመልስ እግዚአብሔር ስላንተ ይዋጋል አሜን ከዚህ ጉባኤ መካከል ቃል ይገባል ማለት እኔ ከዚህ በኋላ ወዲህ ሳይሆን ፍትህን ወደ እግዚአብሔር የምልሰው ካለ እጅ ያሳያል ደስተኛ ነኝ ወደ አባተም አልልም ወደ አጎተም አልልም ወደ ጓደኛ አልልም ወደ ዘመድ አልልም ወደ እንትና አልልም እኔ ፍትህን ወደ እግዚአብሔር መልሳለሁ ቃል ትገባላችሁ በገንዘባችሁ አይደለም በስልጣን አይደለም በሰው ብዛት አይደለም አንተ ፍትህን ወደ እግዚአብሔር እጅ ከፍ አድርገ ስለዚህ ምን ይሆናል የመጀመሪያ እግዚአብሔር ስለአንተ ከዛሬ ማታ ጀምሮ ውጊያ ይጀምራል ሁለተኛ ባንተ ላይ በኃይል የመጣ ቁጣ ሁሉ ያ የተደራጀ ልጅ ሶስት ሰራዊት እንዲያመጣ ብዙ የሆነው ሁሉ የምስራ ስሙኝ እግዚአብሔር ድብቅ ጦር ያስነሳል አሜን አንዱ አንዱ ያጠፋል አሜን ወሬኛው በዛ ይገራል አሜን ታሪክ ይቀየራል አሜን ሶስተኛ ነገር ይሞታለሁ ይጠፋለሁ ከዚህ በኋላ ዋጋ የለም ያለች ሰዎች ስሙኝ ያ ከፊት ያለው 15 ቀኑ የምስጋና ወር ይሆናል እጅግ ከፈርሲ እየሰጋችሁ እየፈራችሁ ይሄ ጉዳይ እንዲህ ካልሆነ እዳው ካልተከፈለ በሽታ እንዲህ ከሆነ ሐኪሞች እንዲህ ካሉ ጉዳይ ካልተዘጋጀን እኔ ከዚህ በኋላ ዋጋ የለም ብላችሁ እኔ በዚህ ጉባኤ ውስጥ ወደ አምስት ሰዎች አያለሁ ድጋሚ ቤት እንኳን አልመለስም ብላችሁ ልጠፋ ጭምር ወጥተሃል እግዚአብሔር እንዲህ ይላችኋል ከፊት ያለው ያ 15 ቀን ይኸው በጌታ ፊት ዘርግ ሲጅሽነ አንዴ እንዲህ አድርግልኝ አንዴ እንዲህ አድርግልኝ አንዴ እንዲህ አድርግ ቶሎ ቢያ እንዲህ አድርግ የሰማችሁ ነው ከዚህ በፈጠነ ሁኔታ አባጅ ተገለብጧል ተገለብጧል እስቲ ድገም አንደስ ወይቶ አናሶ አይ እጅዋቾ እንዲህ ያያት አይታይ የኔ እጅ ሰማችሁ አይደለም ከዚህ በፈጠነ ሁኔታ እግዚአብሔር እንዲህ ብሏቸዋል አባጁ ገልብጫለሁ አሜን የፈራው አይወርስ አይወርስ ያገኛቸው አርግለ ቀይራለሁ ደስተኛ ሰው አደርጋለሁ ሆና እንደዚህ ያማረ ይሆናል አሜን በኢየሱስ ወለላችሁ ሆና እሰይ እሰይ አሽበሻንደ ሹ አሁን ያወራ ያለው ንግግር ሳይሆን ህይወቱን አማራው ብሏል እግዚአብሔር አባጅ ገልብጫለሁ የመጣ ጉዳይ እንደና አገኘን የሰማው ወረ የውሸት ይሆናል ድብቅ ጦር ይነሳል ካንተ ኮራሙ ያለው ገመድ ሁሉ በጥሽ ያለው እኔ ስራ ጀምራለሁ ሃሌሉያ ሁለት እጅ ከፍ አድርገ ሁለት እጅ የመጨረሻ አንድ ደቂቃ የሰራዊት ጌታ እግዚአብሔር ከዛሬ ቀን ጀምሮ ታሪካችሁ ይቀየራል አሜን ሶስት አይደለም አንተ ብቻ ፍትህን ወደ እግዚአብሔር ወደማ ወደ እግዚአብሔር አንድ እግዚአብሔር ስላንተ ይዋጋል አሜን ሁለት የመጣብ ይሄ ተላላክ የሚባለው አዋጅ የሰዎች አንድነት የሰዎች ግሩፕ ቅድም ብያቸዋለሁ ኢዮሳፈት አለ እሱ አንድ ነው መሰረት የለም አቅም የለም ጉልበት የለም የመጣው ሁሉ ትልቅ ነው እሱ ፈርቶ ነበር እጅ ከፍ አድርግልኝ ሁለተኛ ነገር ይሄ ካንተ ኳላ በኩል የተሰበሰበው የተኛ እግዚአብሔር በቱ ነው ሶስተኛ ወይ ይሞታል ወይ ይጠፋል ያላችሁ ከታይ ሳምን አዋጅ ተገልብጦ ለምዝጋቱ ቆማላችሁ አሜን እግዚአብሔር ካንተ ጋር ይሆናል አሜን በኢየሱስ ሆነላችሁ ሆነ ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል ድንቁ ኢየሱስ ድንቅ ያደርጋል ሻሎም ሃሌሉያ